ጉባኤ ውስጥ ነቢ እስራኤል ዛሬ አንተዚህ ቦታ መጣህ እኔ ከዚህ ጌታ ጋር መታረቅ ይፈልጋለሁ ለኔ ጸልይልኝ ህይወቴ ይቀየር ከዚህ በኋላ የምትሩ ሰዎች ባላችሁ ቦታ ተቆማላችሁ ነው ጸልላችኋለሁ ነቢ እስራኤል በኔ ህይወት አንተ ጸልይልኝ እኔ ከዚህ ጌታ ጋር መታረቅ ይፈልጋለሁ ጽኑ ጾም ይፈልጋለሁ እንደ ባለፈው ህይወቴ ምን የለበትም እኔ በህይወቴ መለወጥ ይፈልጋለሁ በመንፈስም የምትሉ ሰዎች ተቆማላችሁ ባላችሁ ቦታ ደስ ያላችሁ ቁሙ ሁሉ ሰው አይደለማ ደስ ያላችሁ ከዚህ ጌታ ጋር መታረቅ የሚፈልጉ ሰዎች ተቆማላችሁ እኔ ጸልያለሁ ታሪካችሁ ምን ይቀየራል የትኛው አሮጌ መዝገብ ሁሉ ይነሳል አሜን ነው ወይ ደስ ያላችሁ ቃሉ ጎን ይላል ሰው ራሱ ይፈትሽ ነው የሚለው ሰው ራሱ አማን ሰው ስለ አንተ መጥቶ ማለት ነው አንተ ኃጢአተኛ ነህ አንተ እንደነ ሰው አንተ ማርፈን አይችልም አንተ ራስን አይተህ ማለት ነው ህይወት በጌታ ጽኑ እንደሆነ ይፈልጋለሁ መልካም ይሁንልኝ የምትሉ ሰዎች በዛሬ ግን ከዚህ ጌታ ጋር እዚህ ባህር ዳር ከተማ ላይ አንተም እዚህ ቦታ መጣሃል እኔ ከጌታ ጋር ታረቃለሁ አንተ ጸልይ ለታሪክ ይቀየር የምትሉ ሰዎች እኛ ሁላችን ደስ ያለን እጆቻችን ሁሉ ሰው ያጨበጨበ ወደዚህ ይመጣል ኑ እዚህ ጋር ያጨበጨበ ኑ እዚህ ጋር ባይ ሁሉ ያጨበጨበ ደስ ያሲያ እናጨበጭባለን ኑ እዚህ ጋር ሁላችን እናጨበጭባለን ባይ ሁሉ ያጨበጨበ ኢየሱስ ጌታ ነው ደስ ያለ እናጨበጭባለን መልካም ነው በጌታ መንፈስ ሳይሆን እዚህ ቦታ ላይ አንዳንድ ሰዎች በራሳቸው ጉዳይ ብቻ አይደለም በሰዎች ምክንያት እሱ የእግዚአብሔር ሰው ሆኖ እንደዚህ ከሆነ ብላችሁ ማለት ነው በፓስተር ምክንያት በነቢይ ምክንያት ባሉ ሰዎች ምክንያት በየቦታ አንዳንድ ጉዳይ አይታችሁ ማለት ነው እንደው ከዚህ ቦታ የጌታ ጉዳይ ሁሉ ይቅር ብላችሁ ማለት ነው የምትወዱን ጌታ ሁሉ ትላንትና ስታገለግሉ የነበራችሁ ሰዎች ያቆማችሁ ሰዎች ጭምር ነው ጌታ የሚያሳየኝ አንድ ጉዳይ ልምከራችሁ የሞተልህ ኢየሱስ ነው እስቲ አሜን ፓስተርም አይደለም አፖስተልም አይደለም ነቢም አይደለም ሰዎች አይደለም ራሱ ነው የሞተው ስለዚህ ሰው ማየት የለብም ሰውን ካያችሁ ጥሩ አይደለም እናንተ ጌታን ካያችሁ ጌታ ሁሉ ጉዳይ ይቀይራል አንዴ ሁለተኛ በየሀገር በየቦታ ማነው ስታገለግሉ የነበራችሁ ሰዎች ግን ዛሬ ያቆማችሁ ሰዎች ነገረ ይመለስ ጸጋ ይመለስ ጥሩ የሚጸልየው የጌታ ፍቅር ይመለስ እኔ ነገር ሁሉ ትችያለሁ ከዚህ በኋላ አንድ ሰው ምን ይፈልጋለሁ በትላንትና ቦታ አልቀመጥም ለኔ ጸልይ ለምትሩ ሰዎች እኛ ሁላችን ያጨራጨረ ነው እዚህ ያሰየ ቶሎ ቶሎ ነው እዚህ እኔ መጸለይ ፈልጋለሁ ጉባኤ ሁሉ ያጨራጨረ ደስ ያለ ያሰየ በተለይ ወጣቶች ሁላችን ያጨራጨረ ነው አይደል ጉባኤ ሁሉ ያጨራጨረ ሰላም ሰላም ያጨራጨረ የሞትን ጣራት ሃሌሉያ ገና ለብዙ ሰዎች ለገና ለበርካታ ሰዎች ስለምጸልይ ይመለሳለሁ ግን የጌታ መንፈስ እንደሚያሳይን ከሆነ ማለት ነው ከዚህ ጉባኤ ውስጥ ወደ ሰባት ሰዎች ነው የማየው በጣም ጥሪ ያለባቸው ግን እንዲህ ያላችሁ ሰዎች ነው ጌታ የሚያሳየኝ አንዳንድ ሰዎች ከእናንተ ውስጥ ማለት ነው ሱስ ያለባችሁ ሰዎች አላችሁ መቼም እኔ ከዚህ ሱስ እንዴት ነው የምወጣው ብላችሁ ማለት ነው
ሙሴን ያቃታችሁ ሰዎች አላችሁ እኔ ዛሬ ጸልያለሁ ከህይወታችሁ መቆረጥ ያለበት የትኛው መጥፎ ሁሉ ይቆረጣል አሜን ነው ወይ አንድ እናት አንድ እህት እንዳጋጣሚ የጡት ካንሰር ካለባት አክሞች እንዲህ ይሏታል ነብዙ ጊዜ አይ ጡትሽ ይቆረጥ ይላሉ እንዳለ ከምትሞሽ ማለታቸው ነው ስለዚህ ዛሬ እንዲህ ይሆናል በእናንተ ላይ ያለው አላስፈላጊ የሆነ የትኛው ማንነት እግዚአብሔር ይቆርጣል አላስፈላጊ የሆነ ነገር የትኛው ጉዳይ ካለ ዛሬ ሁሉ ይነሳል እኔ በተለይ እነዚህ ሰባት ሰዎች ማነው ቶሎ ከመጣችሁ ጊዜው እናንተ ነው ሰዓቱ የእናንተ ነው ያው ሁላችሁም እንደምታውቁ ማነው አስቸጋሪ ስም አስቸጋሪ ማንነት አስቸጋሪ ባህሪ ያለው እኛ ነን አስቸጋሪ ባህሪ ማለት ነው የደከማችሁ ሰዎች ብትሆኑም ማነው ጻድቅ ሰባቴ ብሩክ ሰባቴ ይነሳል የትናንትና መውደቂያ አይደለም አንድ ቻንስ አለ አሁን መነሳት ይሆንላችኋል የተኛ ጉዳይ ካለ ማነው የሆነ ኃጢአት ሰርታችሁ ራሱ ጌታ ዝም አለ ማለት ተመቸኝ ማለቱ አይደለም በርታ ማለቱ አይደለም ይሄኔ ቀን ፈልጎ ነውና በዛሬ ቀን ልንጸልይልን እኔ ከዛ ህይወት ልውጣ የምትሉ ሰዎች አንዴ ብቻ እናጨበጭባለን ጥሩ ትመጣላችሁ ሁሉስ ሁሉ ሰው ሲያነ ይጨበጭባል ሁሉ ሰው ያጨበጭባል ደስ ያለ ጥሩ ትመጣላችሁ ደስ ያላችሁ አፈርድ ሳልበች ተባረኩ ተባረኩ ጉባኤ ሁሉ ያጨበጭባል በደንብ ስ ምልክት እንዲሆንልን ያውላችሁ አሁን ታቃላችሁ እንደዚህ በግድ ትንብስ እንጸልይ ማነው ስማችሁን ተራለን ግን ጌታን የሚቀበል ሰው ማነው በግድ ጠርተና በግድ አይባልም እንጂ ጌታ ያሳየኛል ምን አባቴ ይሻለኛል እንደመቼ በግድ እና አይባልም ታደቀ አይባልም ዛሬ ጌታ ይፈልጋችኋል የመጨረሻ 5 ሰከንድ መስጣችሁ ለድርሻዬን አማድርከው ለጌታ ብዙ ሰው አለ ግን ጌታ እንትን ይፈልጋል ስለዚህ አንተ ማኖ ብራሲ አስተጋሪ ብትሆን ጌታ ነው ይፈልጋል ንጸልይላችሁ ለአምስት ሰከንድ እናጨበጭባለን ቶሎ ከመጣችሁ እንጸልያለን የመጨረሻስ ሙስሊ ጌታ መልካም ነው እሺ ሁሉ ሰላም ነው ሰንዴ እናንተ እዚህ ቦታ መጣችኋል እኔ በጣም ደስ ይለኛል በሰማይ ስለ አንድ ሰው ታላቅ ደስታ ነው ከጉባኤ ደስ ያለው ሰው ማን ነው እሺ እናንተ ብቻ ደግሞ ለጌታ ሳጨብጭቡ እሺ ሶ በሚድር ላይ ማን ነው ከጌታ ጋር ሲታረቅ ትልቅ ነገር ነው ከምንም በላይ ማን ነው ደሞ ለዛው ማኖ የምናመልከው አምላክ እግዚአብሔር አንተ ባለፈው እንዲነ አምና እንዲነ ብሎ ማኖ የትናንትና ክስ ብቻ አይደለም ሌላ ህይወት ያሳያቸዋል ታሪካችሁ ይቀየራል ደስታችሁ ምን ይሆናል እስ ዛሬ ጋር መጣው ሰዎች ከፈረሰቻችሁ ሁለት እጆቻችሁ ከፈረሰ ሁለት እጆቻችሁ ምን ከፈረሰ ደስ ያላችሁ በደንብ ከፈረጉ ሁለት እጆቻችሁ ለጌታ ኮና ምላችሁ ሁለት እጅ ከፈረጉ ሁለት እጆቻችሁ ምን ከፈረጉና ከዛ እኔ መረበሉ ከኔ ጋር እግዚአብሔር ወይ ስሜ ይባረክ እኔ ልጅ በዛሬ ቀን ወዳንተ መልቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ስጋንም ክጃለሁ ሰይጣንንም ክጃለሁ በቤት ይኖራለሁ ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ አዲስ አድርገኝ ስሜንም በሕይወት መዝገብ መዝግብልኝ በጌታ በኢየሱስ ስም አሜን ሉሲን ታረካችሁ ይቀየር መርገም ሁሉ ይሰበር አላችሁ አንድ እስጂ ከፈረሱ ወጥጂ ከፈረሱ አንደ ካላው ታላችሁ ከፈረሱ ወጥጆቻችሁ እጆቻችሁ ስታነሱ እንዴ ማለታችሁ ነው ጌታ ሆይ ከዛሬ ጀምሮ ላንተ እሸነፋለሁ ለሰው አይደለም ለጌታ እኔ እሸነፍ ማለት ነው ከዛሬ ቀን ጀምሮ በጌታ በኢየሱስ ስም በእናንተ ይሁን አዲስ ምራፍ ይሁን አዲስ ኑሮ ይሁን አዲስ ጸጋ ያገኛችሁ ጨለማ አገኛችሁ ስማችሁ ተቀየረ አዲስ ሁሉ ይሁንላችሁ በኢየሱስ ስም አጸናውላችሁ እስኪ ጉባኤ ድጋሜ ለጌታ ክብር ያመጣ ስለሰለሱስ